ጌታቸው ሰማይነህ እባላለሁ። በባሶሊመን ወረዳ በደንደገብ ቀበሌ የግብርና ባለሙያ ነኝ። በቀበሌችን ውስጥ ስንዴን በባህላዊ መንገድም ሆነ በኮምባይነር በመንወቃበት ጊዜ የምርት ጥራትን ከማስጠበቅ ጋር ተያይዞ ያሉ ችግሮችን ለመቅረፍ ያመች ዘንዳ አርሶ አደር ንጉስና አርሶ አደር ግዜው የተባሉ አርሶ አደሮችን ተመክሮ ለመካፈል እየሩ ስለሆነ ተከታተሉኝ። ግዜው አቤት አቤት ጌቱ እንዴት ነው? ሰላም ነው? እንዴት ነው ጌታቸው? ግዜው ዛሬ ወደ አንተ መጣሁት የስንዴ ሳብልን በኮምባይነር ስለምታስወቃ ምናልባት ያለህ ልምድ ለኔና ለሌሎች አርሶ አደሮች ለማስረዳት ፍቃደኛ ነህ? አዎ ጌታቸው፣ ይሄ ኮምባይነሩም እየገባ ነው። ኮምባይነሩ እኔ ለአርሶ አደሮችም ሆነ ለማንኛውም ህብረተሰብ ያለኝን እውቀት ለማሳወቅ እችላለሁ። ችግር የለውም። በጣም ጥሩ። እንግዲያውስ በዚህ አመት ስንት ገመድ ስንዴ እንደዘራህና ምናልባት እሱንስ እንዴት እንደምትሰበስበው ልታስረዳይ ትችላለህ? አዎ ጌታቸው፣ በዘንድሮ አመት የዘራሁት ስንዴ 10 ገመድ ነው። ግን ዛሬ ያው 6ቷን ገመድ እዚህ ጋር ኮምባይነር እየመጣ ስለሆነ ዛሬ ላስወቀው ነው። 4ቱን ገመድ ግን ኮምባይነር ላይ ልትሰጥ ስለሚችል በያችን አይደል በበሬ ነው የማወቀው። በጣም ጥሩ። እንግዲያውስ ይኸው በኮምባይነርም ታጨደ በጂም አጨርከው የስንዴ ሰብልን መድረሱ እንዴት ነው የምታረጋግጠው? መልካም ጌታቸው፣ ያው ሰብሉንማ መድረሱን የምታረጋግጠው በየቴዝና መድረቁን ስታይ ቆርጠ ታሻለ። ከዛ ያሸውን በጥርስ ቆርጠን ስታርገው ጥቀሽ ካለ እሱ ለሰብሉ ለመወቃት ደርሷል ማለት ነው። ወደ ጎተራ ታዛውራለህ ወቅት ማለት ነው። በጣም ጥሩ። ግዜው ያው ዛሬ 6 ገመድ መሬት በኮምባይነር እንደምታስወቃ ነግረኛል። ምንድነው ይሄን በኮምባይነር በማስወቃት የምታገኘው ጥቅም ነግራይ ትችላለህ? እንዴ ጌታቸው፣ ጥቅሙንማ እኔ ዘርዝሬ ልጨርስልህ አልችልም። ቢያንስ የቀን ሰራተኛ ገዝተን አይደን አበራይተን ብዙ ነገር አለ። ለሴቶቹም ደግሞ ማብሰሉን ምን ማለቱን ብዙ ጉልበት ቀንሰንላቸዋል። ልጆቻቸውን በአግባቡ እንዲያሳድጉና እንዲንከባከቡ አድርጎልናል ኮምባይነር ማለት ነው። በጣም ጥሩ። ግዜው ያው ያለውን ጥቅሙን በደንብ አድርገህ ነግረኛል። ምናልባት በኮምባይነር ስታሳጭድ የምታደርገውን ጥንቃቄ ልነግረኝ ትችላለህ? አዎ፣ እኔ ኮምባይነር በማሳጭር ሰዓት የወደቁ ስንዴዎችን እያጭርኩ ቁመናዎች ላይ ያደርጋሉ ኮምባይነሩ እንዲጎርሰው። ሁለተኛ ደግሞ ጉቶ ካሉ ጉቶዎችን ለኮምባይነሩ እንዳያስቸግሩ እናስወግዳለን። ሶስተኛ ባዕድ ነገሮችን ምርቶችን እንዳይበክሉብና ለገበያ እንዳያስቸግሩን እናስወግዳለን ማለት ነው። በጣም ጥሩ። ግዜው አጠቃላይ ያሉ ጥንቃቄዎችን በደንብ አድርገህ ነግረኛል። ምናልባት አርሶ አደሩ ስንዴን በእጁም ሆነ በኮምባይነር በሚያይድበት ሰዓት ልታስተላልፈው የምችለው ነገር ካለ ትነግረኝ ትችላለህ? አዎ፣ እኔ የማስተላልፈው መልእክት ቢኖረኝ በኮምባይነር በሚወቃ ሰዓት ቅድም ያስረዳውታለኝ፣ በእጅ በሚወቃ ሰዓት ደግሞ በስነ ስርዓት ታይዶ እንዳይረግፍና በተለቀለቀና ወይንም በሸራ ላይ ወቅተን ሰብሉ በጥራት ወደ ቤት እንዲገባ ካደረገ በኋላ በጥረተ ከእንትን በነቀዝ በምን እኛ በእኛ ባህል ነቀዝ ስለምንለው ነቀዞች እንዳይጎዱና ወይንም መሬቱ እርጥበት እንዳይኖረው ደረቃማ ነገር ላይ አድርገን ተነገ በጥንቃቄ እንዲያዘጋጅና ጥሩ ገበያ እንዲሸጥ ዳሞት መስሃና ረገዶ አረንዛው ጓጀ ቶቶቶቶ አዘምባባ ያዘግል ያም ሰላም ይሁን እያሞ
አስተምሮ ሰርቶት እየሙ ደግነት ጀግንነት እየሙ አፈሳር ወትሮት እየሙ እንከማይ ወጣለት እየሙ ደህቁ የጎጃም ሰው እየሙ አያ ንጉስ አንድ ቀን በነገከኝ መሰረት ዛሬ ስንዴን በባህላዊ መንገድ እንደምትወቃ ነግረኛል። ምናልባት እዚህ ላይ ያለህን ልምድ ለእኔና ለሌሎች አርሶ አደሮች ለማካፈል ፈቃደኛ ነህ? በጣም ጥሩ። አያ ንጉስ፣ ያው ስንዴን በኮምባይነር ማስወቃት እያለብህ ምናልባት በባህላዊ መንገድ እንትን ያልክበት መንገድ ምንድን ነው? አዎ ጀታቸው፣ እርግጥ ኮምባይነር በሚገባበት ቦታ ላይ አንድ 6 ገመዶችን አስወቅቻለሁ በኮምባይነር። ይሄ ደግሞ ኮምባይነር በማይገባበት በእጅ አጭጄ አንደኛ ለበሬዎችም ገለበው ስለሚፈልግ ለዚያ ጭምር ነው አሁን በባህላዊው ሸራ ዘርግቼ በሸራ ላበራጅ የቻልኩበት። በጣም ጥሩ አያ ንጉስ፣ ያው ስንዴን በኮምባይነር ወደ 6 ገመድ አካባቢ እንዳስወቃህ ነግረኛል። በኮምባይነር የማይገባውን ደግሞ በባህላዊ መንገድ በሸራ እየተጠቀምክ ነው ያለ። ምናልባት ስንዴው ያው ለወቅ መረሱም በምንድን ነው የምታረጋግጠው? ጀታቸው፣ አዎ ሰብሉ ወደ ቢጫነት ሲቀይር አረጋግጭ ሁለቶችን እንትን ዘለም አሽቼ በጥርሴ ሞክሬ ይኸው መረቃቸውን ታረጋገጥኩ በኋላ ወደ ወቅ እንድገባ አድርጎኛል። አያ ንጉስ፣ ምናልባት ይኸው ሰብሉ መድረሱን የምታረጋግጠው አንደኛ ይኸው ሙሉ ለሙሉ ስንዴ ወደ ቢጫነት ከአረንጓዴ ወደ ቢጫነት መቀያየሩን፣ በሁለተኛ ደረጃ ደግሞ ከስንዴው መካከል ሁለት ዘለሞችን በማሸት ያው በጠርስህ በመሞከር ፍንክትም ያል ጸባይ ካመጣ ያው ሰብሉ እንደምትሰበስብ አረጋግጠህልኛል። ነገር ግን ምናልባት ይህንን ምርት ጥራቱን ለማስጠበቅ የምትጠቀመው ዘዴ ምንድን ነው ትነግረኝ ትችላለህ? እሺ ጀታቸው፣ የምርቱን ጥራትን ለመጠበቅማ መጀመሪያ ታጨደውም ጀምሮ በጥንቃቄ ጥሩ አርሶ አደሮችንም አጋዥዤ እንሰበስባለን። ከዚያም ደግሞ አምጥተን ከዚህ ቀደም ሳንለቀልቅም እየለቀለቅንም ስናበራየው ብክለት ነበር፣ የምርት ብክለት ማለት እና አሁን ያንን ተመገንዘብ ተነስተን ሸራችንን አሸፍተን አሁን በሸራ ላይ ጉልበትም ይቀንሳል። ጉልበት ራሱ ጠረጋ የለ ምን የለ፣ ይችን ሰብሰብ ባረግ ምርቱም በጥንቃቄ ስለሚገባ ነው ይህንን ስራ ልንሰራው የቻለ። እሺ አያ ንጉስ፣ ምናልባት ይኸው የምርት ጥራቱን የምታስጠብቅበትን መንገድ ነግረኛል። በተለይ ይኸው ከአጨዳ ጀምሮ ጥንቃቄ እንደምታደርግና በተጨማሪ ደግሞ ይኸው አውድማ ላይም በሸራ እንደምታበራዩ ጥራቱን እንዲያረጋግጥላችሁ በደንብ ገልጸልኛል። ነገር ግን ምናልባት ይኸው በዚህ በባህላዊ መንገድ ከምትወቀው ምርት ውስጥ ምን ያህል ገመድ ነው የምትወቃ? በተጨማሪ ደግሞ ምን ያህል ምርት አገኛለሁ ብለህ ትጠብቃለህ? እሺ ጀታቸው፣ ያው ከዚህ ቀደም 6 ገመድ በኮምባይነር አሳጭጄ አንድ 70 ኩንታል የሚሆን አስገብቻለሁ። አሁንም ደግሞ በእጅ የሚወቃ ያው 4 ገመድ የሚሆን አለ። ምርትም አንድ 50 ኩንታል አገኛለሁ ብዬ እጠብቃለሁ። እሺ አያ ንጉስ፣ ያው በዚህ አመት የተሻለ የስንዴ ምርት እንደምታገኝ በደንብ አድርገህ ገልጸህልኛል። ምናልባት ይህን ያገኘኸውን የስንዴ ምርት እንግዲህ እቤት ከገባ በኋላም ሊሆን ይችላል እንግዲህ በተለያዩ የጎተራ ተባይ ሊከሰት ይችላል። በተጨማሪ ደግሞ የምርት ብክነት ሊኖር ስለሚችል እሱን እንዴት እንደምትከላከል ልትገልጽልኝ ትችላለህ? ያው የምርት ብክለትማ እንዳይኖር በደንብ በጥራት በንፋስ ወሉዬ ነው የማገበው። አገባሁት በኋላም በዘመናዊ ማዳበሪያ ያው ከአራት አመት በላይ ይሆነኛል ጥቅም ተጀመርኩበት፣ በዚያ አደርጋለሁ። የተረፈውን ደግሞ በኬሚካል በዱቄት ኬሚካል ቀብቼ በኩንታል ደርድሬ
እጠብቃለሁ ግን ይሄ ጎተራ አለ ይባላል ያን ጎተራ ባገኘው የብረት ጎተራው ማስበለው እሱንም አንጥቼ እሱን መጠቀም እፈልጋለሁ ሻያርጉሴው ስንዴን ያለውም ስንዴን በባህላዊ መንገድ በመትወቃበት ሰዓት አጠቃላይ ጥራቱንና ብክነቱን የምትከላከልበት መንገድ በደንብ ገልጻልኛል ምናልባት በባህላዊ መንገድ በመትወቃበት ጊዜ የምታደርገውን ጥንቃቄ ልነግርህ እችላለሁ ጥሩ ዘታቸው ይኸው መጀመሪያ ላይ ወቅቱን ጠብቆ አጨደዋን በስነ ስርዓት ማጨድ በደንብ መረቁም ተተረጋገጠ በኋላ ይክለኛውን አጨዳ ይዶ ወስዶ በክምር ላይ የሚቆይ ከሆነ በክምር ላይ በደንብ አርጎ ከምሮ ደረቅ ቦታ ላይ ይቆያል ቢቻል ሸራ በሸራ ላይ መውቃት ታልተቻለ ደግሞ በአውድማው ለቅልቆ ጥራቱን ጠብቆ ለማስገባት አውድማ መለቅለቅ ይቻላል ከዚያም በኋላ ቤትን ተገባ በኋላ ቤት ላይ ብክለት ይኖራል በአይጦች ወይንም በደሮች እንዳይበላ ጥንቃቄ ባለበት ቦታ ላይ እንዲቀመጥ ማድረግ ነው አያንውስ የምታደርገውን ጥንቃቄ በደንብ አርገ ነው የገለጽክልኝ ምናልባት ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለ እሺ ለሌሎች አርሶ አደሮች የማስተላልፈው ተማሳ ጀምሮ ጥንቃቄ ይዘው ቤት እስከሚገባ ድረስ በጥንቃቄ ያስገብተው በጥራት እንዲይዙ ወይንም ደግሞ ገበያም ሲወስዱ ጥራት ያለው ምርት አለ ተዋጋ በላይም ስለሚሸጡ በጥንቃቄ እንዲይዙ ምልክት አስተላልፋለሁ አያንጉስ እንግዲህ ግዜን መስዋዕት አድርገህ ብዙ ነገር ይወስንዴ በባላዊ መንገድ ሲወቃ መደረግ ያለበትን ጥንቃቄ በደንብ አድርገህ ገልጻልኛል ምናልባት እኔም ሌሎች አርሶ አደሮች ፕሮግራም የቀጠሩ ይችላል አንተም ወደ ስራ ሂድ ይው ቀጣይ እየመጣንኛ እናግዛለን አይዞ በርታ አመሰግናለሁ የስንዴ ሰብሎችን ስንሰበስብም ሆነ ስንወቃ መተግበር ያለባቸው ዋና ዋና ነጥቦች አንደኛ የስንዴ ሰብልን በመሰበስብበት ጊዜ በጣም እርጥብ መሆን የለበትም ከመጠን ያለፈ መድረቅም የለበትም ትክክለኛው ወቅት አይተን መሰብሰብ አለብን ትክክለኛ የስንዴ የሰብሰባ ወቅት ማለት ሙሉ በሙሉ ስንዴው ወደ ቢጫነት መቀየር አለበት አለበለዚያ ደግሞ የደረቀውን ስንዴ ሁለቱን ዛላ በማሸት በጥርሳችን ፈንክት የሚል ጸበይ ካለ ይው መሰብሰብ ይቻላል ማለት ነው ሁለተኛ ስንዴን በኮምባይነር በመሰብሰብበት ሰዓት ምናልባት የወደቁ ስንዴዎች ካሉ እነሱን ያጨዱ ለኮምባይነሩ ማጉረስ በተጨማሪ ደግሞ ጉቶና ድንጋይ መሰል አንዳንድ ችግሮ ሊኖር ስለሚችል ኮምባይነር ላይ ጉዳት እንዳያደርስ እሱን ይው ጥንቃቄ ማድረግ አለብን ሶስተኛ ስንዴን በባህላዊ መንገድ ምን ወቃ ከሆነ በንጹህ አውድማ ወይም በንጹህ በሆነ ሸራ መወቃት አለበት አራተኛ የተወቀው ስንዴ በደንብ ጥራቱን በጠበቀ መንገድ መበጠር አለበት ከተበጠረ በኋላ ምናልባት ቤት ላይ ይው የተለያዩ የጎተራ ተባይ መከላከያ ዘዴዎችን መጠቀም ማለትም ኬሚካልና የተለያዩ የፒክስ ከረጢት አለበቀር ደግሞ የብረት ጎተራን መጠቀም አለብን እኔ በስተመጨረሻ ለአርሶ አደሮች ማስተላልፈው መልእክት ይው ስንዴን ይው ከማሳዝግጅት ጀምሮ እስከ መጨረሻ እስከ ገበያ ድረስ ያሉ እንትኖችን አንደኛ ስንዴን በሰዓቱ እንዲያጭድ በሁለተኛ ደረጃ የታጨደውን ስንዴ ይው በአግባቡ በጥንቃቄ በንጹህ አውድማና ሸራ እንዲወቃ በሶስተኛ ደረጃ ቤት ውስጥ የተለያዩ የተባይ መከላከያና የምርት ብክነት መቀነሻ ቴክኖሎጂዎችን እንዲጠቀም በአራተኛ ደረጃ ይው በወቅቱ ወደ ገበያ ወጥቶ ይው በጥሩ ዋጋ መሸጥ እንዳለበት
እመክራለሁ። አመሰግናለሁ። ዳሞት ነው ስሪ ዳሞት መስሃል ረገዶ አረንዛው ጓጄ ቶ ቶ ቶ